السلام عليكم ورحمة الله وبركاته. سلام تينا استلني ودنا يتكبرات شوي كان علي بتسابوت عندهم لما جمرة جزي ودز كان علي متأجوم كون دهنا متأجوم يالكم زاري دمون ده لما دو بعد اس فيديو متأجلهم كونجي هنا بدنج بكر لالقباتوش بيتأجن وسط كونجي هنا بفرلقنا ساعتي من المقابو لمكسس لتلعي لراتم عندهم دمو لقرسم ممقابي من نتلون كلال أسرار نيجي متأهود ወደ ስራውን ገባለን። እንደተመለከታችሁት ድንች አንድ አምስት ፍሬ ነው ያዘጋጀሁት። የላጥኩት ግን ሁሉንም አልጠቀመውም፣ አራት ፍሬውን ያህል እንደዚህ ፈቀፍቀዋለሁኝ። ልክ በካሮት መፈቅፈቂያው በደንብ እንደዚህ እንፈቀፍቀዋለን። መጠን ምን ጊዜም እንደምለው ያው እንደ ፍላጎታችሁና እንደ ቤታችሁ እንደ ቤተሰብ ብዛት ትመጥኑታላችሁ። እዚህ መልኩ እንግዲህ ፈቅፍቄዋለሁኝ። መልሼ ጎድጎድ ባለ ሳህን ላይ አደርግና ውሃ አደርግበታለሁኝ። ውሃ ቀዝቃዛ ውሃ ከቧንቧ የቀዳ ነው፣ ኖርማል ቀዝቃዛ ውሃ ጨምሬ በደንብ ደግሞ ሌላ ሳህን አዘጋጅቻለሁኝ። እዛ ላይ በደንብ እንደዚህ እየጨመርኩኝ አድርገዋለሁኝ። ውሃውን በደንብ እንዲተፋ በደንብ እንመጭመቅ አለብን። እንግዲህ ሁሉንም ጨምቄ ጨርሻለሁኝ። አሁን ደግሞ ቀይ ሽንኩርት መካከለኛ የሆኑ ሁለት ፍሬ አዘጋጅቻለሁኝ። እንደዚህ ደቀቅ ባለው በኩል ነው የምንፈቀፍቀው። በደንብ ውሃ ሆኖ እንዲሟሟልን ሽንኩርቱ በእንደዚህ አይነት መልኩ እናደርገዋለን። ፓውደር ያላችሁ ቀይ ሽንኩርት ፓውደር ካላችሁ ፓውደሩን መጠቀም ትችላላችሁ፣ ወይም ደግሞ እንደዚህ ፈቅፍቃችሁ መጠቀም ትችላላችሁ። እንግዲህ ይህንን እንዲህ ካዘጋጀሁ በኋላ ቅመማ ቅመሞችንና ሁሉን አዘጋጅቼ መጥቻለሁኝ። ሶስት እንቁላልና የፈቀፈቁትን ሽንኩርት ነው ያደረግኩት። በመቀጠል ደግሞ ነጭ ሽንኩርት ፓውደር ነው የጨመርኩት። አሁን ደግሞ አዝሜሮን፣ የተፈጨ አዝሜሮን፣ ጦስኝ፣ ቆንዶ በርበሬና ጨው ጨምሬ እንደዚህ አንድ ላይ አዋህደዋለሁኝ። በርበሬ ደግሞ ትንሽ የሻይ ማንኪያ አንድ ጨምር ያለሁን። እርድ ደግሞ ግማሽ የሻይ ማንኪያ ያነሰን የጨመርኩት። ይህን እንግዲህ አንድ ላይ በደንብ አዋህደውና የፈቀፈኩትን ድንች ነው ጭምቅ አድርገን አዘጋጅተን ያስቀመጥኩትን እሱን ጨምሬ አንድ ላይ ለውሰዋለሁኝ። የቀሩ ግብአቶችን ደግሞ ጨምራለሁኝ። ይህንን ትንሽ እንዲህ ካዋሃድኩኝ በኋላ ዱቄት መጨመር አለብን የሚያያይዝልን ያው እንቁላሉ በተጨማሪ ዱቄት ስለሆነ ዱቄት አንድ አራት ማንኪያ እጠቀማለሁኝ። ትንሽዬ ደግሞ ሚኪን ፓውደር ግማሽ የሻይ ማንኪያ የሚያህል ውስጡን ክፍትፍት እንዲያደርግልን ፓውደር ሚኪን ፓውደር ተጠቅሜያለሁኝ። ይህን እንግዲህ አንድ ላይ በደንብ ለውሰውና ወደ ቀጣይ ስራ ነው የምንሄደው። እንግዲህ ተመልካቾቼ ቪዲዮዬን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ ላይክ ሼር ማድረጋችሁንም አትርሱ። ላይክ ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዳዲሶችም ሰብስክራይብ በማድረግ የደወሏን ምልክት በመጫን ኦል የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮቼ ትሆናላችሁ። ሁሌም ደግሞ ላይክ ሼር እያደረጋችሁ እንዲሁም በኮሜንት በርቺ ለምትሉኝ ሁሉ ከልብ አመሰግናለሁኝ። ወደ ስራው ስንመለስ እንግዲህ እንደተመለከታችሁት መጥበሻውን ጥጄ መጥበሻው የተወሰነ ጋል ካለ በኋላ ዘይት አድርጌያለሁኝ። ዘይት የተወሰነ ነው ያደረግኩት። ከዛችን የጣሳ ቁራጭ ባለፈው ሙሸበክ ሰርቼባት እንደዚህ ደግሞ ለሙሸበክም ለዚህም ትጠቅመኛለች። እናንተ ከዚህ የበለጠ እንደዚህ ክብ የሚያወጣላችሁ ወይም ደግሞ በምትፈልጉት ቅርጽ ማውጣት ትችላላችሁ። እንደዚህ እኔ ክብ እንዲሆንልኝ እችን ተጠቀም ያለሁኝ። እናንተ ደግሞ በምትፈልጉት አሊያም ደግሞ እንደዚሁ በማንኪያም ጠብጠብ እያደረጋችሁ መጥበስ ይቻላል። ግን እንደዚህ ሲሆን ደግሞ የበለጠ ቅርጿን ጥሩ ያደርገዋል፣ ለአይንም ለውበትም ያምራል። እንግዲህ በዚህ መልኩ እኔ እየጠበስኩት ነው። ጋዙን አንዴ መጥበሻችን በደንብ ከሞቀ በኋላ እንቀንሰዋለን። ለምን ለብ ለብ አድርጎ እንዳያወጣው ቀስ ብሎ እንዲበስል ውስጡ ሁሉ በደንብ እንዲበስል ስቶቡን ቅንስ አድርገን
እንደዚህ ባያችሁት መልኩ እንጠብሰዋለን። ስሩን እንግዲህ መብሰሉን እያየን እየገለባበጥን እናበስለዋለን። ትንሽ ቀላቀላ እንዲልልን ከገለበጥን በኋላ ትንሽዬ ዘይት ጠብጠብ አድርገን እንዲዳረስ እናደርጋለን ሁሉ ቦታ። በዚህ መልኩ እንግዲህ እንደዚህ ቀይ ሆኖ ቆንጆ ከለር ሲኖረው እናወጣዋለን። ስቶቫችንን ግን ቀነስ አድርገን ማብሰሉን እንዳንረሳ፣ ውስጡ በደንብ እንዲበስልልን ስቶቫችንን ቀንሰን በዚህ መልኩ እንግዲህ ሁሉንም እንጨርሳለን። እንደዚሁ ትንሽ ትንሽ ዘይት እያደረግን ሁሉንም ቆንጆ አድርገን ጠብሰን እንጨርሰናል። ቆንጆ አድርገን ደግሞ ለገበታ እናቀርባለን። እንግዲህ ተመልካቾቼ ሁሉንም ጠብሼ ጨርሼ እንደዚህ ደግሞ አሳምሬ ለገበታ አቅርቤዋለሁኝ። እናንተም ደግሞ ከዚህ በለጠ ቆንጆ አድርጋችሁ እንደምትጠቀሙት እርግጠኛ ነኝ። አሁን ደግሞ ትንሽዬ ማባያ የሚሆነን ነገር ማይኔዝ እና ከቸብ ነው የደባለኩት። ሁለቱን አንድ ላይ እንደዚህ በመለወስ ለማባያነት እንጠቀማለን። ሌላም ማባያ መጠቀም እንችላለን። በእርጎ ነጭ ሽንኩርት እና አንድ ሁለት ፍሬ ነጭ ሽንኩርት ሳይበዛ፣ እንዲሁም ደግሞ ናዕና ደረቅ ካለ እሱን ከላይ በተና አድርቀን፣ ሰሊጥም ካለ የተፈጨ ሰሊጡን አንድ ላይ ቀላቅለን ቆንጆ አድርገን ማባያነት እንደዛ መጠቀም እንችላለን። አሊያም ደግሞ እንደዚህ በእርጎና በከቸብ መጠቀም እንችላለን እንደ ፍላጎታችን። በጣም በሁለቱም መንገድ በጣም ቆንጆና ጣፋጭ ነው። ሞክሩት፣ ትወዱታላችሁ። የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት ላይክ፣ ሼር ማድረጋችሁን አትርሱ። እንዲሁም ኮሜንታችሁን አስቀምጡልኝ። አዳዲሶችም ሰብስክራይብ በማድረግ የደወሏን ምልክት በመጫን ኦል የምትለዋን በመንካት ሁሌ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም የዘውትር ተከታታዮቼ ትሆናላችሁ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።